ከዛሬ 23 ዓመታት በፊት ነው ኢትዮጵያና ኤርትራ በድንበር ጉዳይ ተወዛግበው አለመግባባታቸው የከረረ መጥቶ ውረድ እንውረድ ተባብለው በታሪክ ከባድ የሆነውን ደም አፋሳሽ ጦርነት ያካሄዱት። ጦርነቱ አስከፊ ቁሳዊና ሰብአዊ ጉዳት አስከትሏል። ከጦርነቱ በኋላ ባልጀርስ ስምምነት መሰረት ጉዳዩ መስመር ያዘ ቢመስልም ይህም ከዛሬ 23 ዓመታት በፊት በስምምነት ተጠናቀቀ ቢባልም ለመጠናቀቁ ዓለም የሚስማማበት አንድ የጋራ መተማመኛ ጉዳይ ነበርም። ይህ ጉዳይ የጋራ ስምምነት ነው። እናም ኢትዮጵያና ኤርትራ ከዚያ ሁሉ አውዳሚ ጦርነት በኋላ ይስማሙ ዘንድ ሶስተኛው ወገን ሳይገባ አልቀረም። ሁለቱ ሀገራት ጦር ተማዘው በተገዳደሉበት ልዩነት ዙሪያ ፊት ለፊት ተገናኝተው ይወያዩ ዘንድ እድል ተመቻቸላቸው። የመነጋገሪያ የመከራከሪያ መድረኩ በዚህ ነበርም። ከብዙ መፋጨት በኋላ ሁለቱ ሀገራት ወደ ስምምነቱ መስመር መጡ። በተስማሙት መሰረትም አምስት አባላት ያሉት የኢትዮ ኤርትራ የድንበር ኮሚሽን ተቋቋመ። ኮሚሽኑ የራሱን ምርመራ አድርጎ አለመግባባት የፈጠሩ የድንበር ቦታዎችን ለይቷል። የለያቸው ቦታዎችንም ለየትኛው ሀገር እንደሚገቡ ለመወሰን ከስምምነት ደረሰም። መቀመጫውን በዘሄግ ያደረገው ይህ የኮሚሽኑ የሁለቱ ሀገራት ተወካዮችን ፊት ለፊት ካከራከረ በኋላ ነበር ወደ ስምምነት ያመራው። ኮሚሽኑ በስምምነቱ መሰረት ባድመን ለኤርትራ ወሰነም። ይህ ኢትዮጵያ የተቀበለችው አልነበረም። ውሳኔውን አልቀበልም ስትል ከባድ ክርክር አንስታለች። መረጃዎች እንደሚያሳዩት ለውሳኔው አፈጻጸም ቅድመ ሁኔታ ተቀምጦ ነበር። ቅድመ ሁኔታው ውሳኔውን አልቀበልም ብሎ እምቢ ባለ አካል ላይ እርምጃ እስከመውሰድ የሚደርስ ነበር። ውሳኔው ሲደርስ ግን ኢትዮጵያ እምቢ አለች። ከዚያ እርምጃ ይወሰድ አይወሰድ እንጃም። ምናልባት ወቅቱ ያልተረጋጋ በመሆኑ ለሁለቱ ሀገራት ጉዳይ ትኩረት ያልተሰጠ ይመስላል። ይህ ማለት ኢትዮጵያና ኤርትራ የአልጀርስ ስምምነቱን ያካሄዱት ዓለም እንዲህ እንደዛሬው የተከፋፈለበት ዘመን ከመሆኑ ጋር ተያይዞ ነው። ዓለም በጥቅም በተከፋፈለ የድርድርም ሆነ የስምምነት ጉዳይ ግቡን ይመታል ተብሎ አይታሰብም። ምክንያቱም ለራሱ ባላወቀ ዓለም ላይ ድርድር ማድረግ ከትርፉ ኪሳራው ያመዝናል ተብሎ ስለሚታሰብ፣ ያን የመሰለ ተስፋ ሰጪ ስምምነት ተለባብሶ ወይንም ደግሞ በአግባቡ ሳይፈጸም ቀርቶ ድፍን 20 ዓመታት ተቆጥረዋል። ኢትዮጵያና ኤርትራ ለ20 ዓመታት ሳይነጋገሩ ሳይገናኙ ድንበራቸውን ተዘጋግተው ቆዩ። በድንበር አካባቢ የሚኖሩ ዜጎች ኑሯቸው የስቃይ ሆነም። ልማት አያውቃቸው፣ ሰላም የራቃቸው ሆነው ቆዩ። ሄድ መለስ በሚል የተኩስ ቀጠና ውስጥ ኖሩ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ የሁለቱ ሀገራት ሰላም ተበሰረም። ለብስራቱ ማማር ደግሞ ጠቅላይ ሚኒስትሩ ወደ ስልጣን በመጡ ሰሞን የኢህአዴግ ስራ አስፈጻሚ ኮሚቴ ኢትዮጵያ ለሁለቱ ሀገራት ሰላም ሲባል የአልጀርሱን ስምምነት እንደምትቀበል አሳወቁም። ደስታውም እጥፍ ድርብ ሆነም። ነገር ግን የተፈጠረው መልካም ግንኙነት ሊያሻክር የሚችል ስጋት በፖለቲከኞች ዘንድ ይንሸራሸር ጀመረም። አንደኛው ግንኙነቱ በፖሊሲ ደረጃ ለማደጉ ነበረም። ሁለተኛው ለአልጀርሱ ስምምነት አፈጻጸም ወደ ድንበር ማካለሉ ስራ በፍጥነት መገባት አለመቻሉ ነው። በዚህና በሌላ ምክንያት የአልጀርሱ ስምምነት አፈጻጸም ሳይተገበር ቆይቶ ከዚህ በፊት ብዙም ባልተለመደ ሁናቴ የአሜሪካ መንግስት፣ የውጭ ጉዳይ ሚኒስቴርና የአውሮፓ ህብረት እንዲህ አሉ። የሁለቱን ሀገራት ሰላምና ሉዓላዊነት በጠበቀ መልኩ የአልጀርስ ስምምነት ተፈጻሚ ይሁን የሚል አነጋጋሪ መግለጫ አውጥተዋል። መግለጫው አነጋጋሪ የሆነበት አንደኛው ምክንያት የሰሜኑን ጦርነት ተከትሎ የኤርትራ ጦር በኢትዮጵያ ግዛት ገባ፣ ወጣ ወይ ደግሞ ወታደራዊ ልምምድ አድረገ እየተባለ በሚዘገብበት በዚህን ወቅት የአልጀርስ ጉዳይ እንደ ዱብ ዕዳ መምጣቱ ነው። የሆነ ሆኖ በኢትዮ ኤርትራ ድንበር ጉዳይ ያላባራ ውጥረት ባለበት በአሁኑ ሰዓት የአሜሪካ መንግስትና የአውሮፓ ህብረት የአልጀርሱን ስምምነት ተመርኩዘው መግለጫ አውጥተዋል። መግለጫው የአልጀርሱን ስምምነት ታኮ የወጣ ቢሆንም ትርጉሙ ግን ከዚያም የሚሻገር ነው። በድንበር አካባቢ ሰላም ለማስፈን በሚደረገው ጥረት የኢትዮጵያ ተስፋ በስጋት የታጀበ ግን ደግሞ ሰላም ይመጣ ዘንድ ያልተሞከረበት ጉዳይ የሌለ ነው። ኢትዮጵያ እንኳን ለራሷ የድንበር ጉዳይ በምስራቅ አፍሪካ ጭምር ስለ ሰላም ብዙ ከሰሩና ተጽዕኖ ከፈጠሩ ሀገራት መካከል አንደኛዋ ናት። ኢትዮጵያ ከዚህ ቀደም የነበራት ቀጠናዊ ተጽዕኖ አሁን ቀንሷል በሚባልበት በዚህን ወቅት ስለ አልጀርስ ስምምነት አፈጻጸም መነሳቱ ከባለፈው አቋሙ አንጻር ሲታይ አሁኑ የዚህን ያህል ተስፋ ያጭራል ተብሎ የሚገመት አይደለም። ኢትዮጵያና ኤርትራ ከአምስት ዓመታት ወዲህ የቀደመ ወዳጅነታቸውን ቢያድሱም እድሳቱ አልጸናም። በኢትዮጵያ የመጣውን የፖለቲካ ለውጥ ተከትሎ በሁለቱ ሀገራት መካከል ታይቶ የነበረው የበለጠ መቀራረብና ሰላም በእጅጉ ተስፋ ሰጪ ነበረም። ዓለም አቀፉ ማህበረሰብ ጭምር ድንበር ማካለሉም ሆነ ሌሎች ሲንከባለሉ የመጡ የሁለቱ ሀገራት የፖለቲካ ቅራኔዎች
በተጀመረው ሰላማዊ መንገድ ሙሉ ለሙሉ መልስ ያገኛሉ ብሎ ተስፋ አድርጎባቸው ነበር። ሆኖም የሰሜኑ ጦርነት በፕሪቶሪያው የግጭት ማቆም ስምምነት መስመር ከያዘ በኋላ የሁለቱ ሀገራት ግንኙነት እንደቀድሞ አይደለም ተብሏል። በዚህ ምክንያት ያልደረሱ ውል ወይም ደግሞ የስምምነቱ አፈጻጸም ስጋት ላይ የሚጥል መራራቅ ፈጥሯል። ኢትዮጵያና ኤርትራ ለዓመታት ተራርቀው ኖረው ሲቀራረቡ ተጣልተው ኖረው ሲታረቁ የተፈጠረው የወዳጅነት ስሜት ለልዩነትና ስር ለሰደዱ ቅራኔዎች በሰለጠነ መንገድ መፍትሄ ያስገኛል የሚል ተስፋ ነበረም። ይህ ተስፋ የተወለገው የአልጀርሱ ስምምነት አፈጻጸም ባልተጠበቀ መልኩ እስካሁን ድረስ ከመቆየቱ ጋር ተያይዞ ነው። የቆየበት ምክንያት ብዙ የሚያከራክሩ ሐሳቦች የሚነሱበት ነው። መግባባት ከተፈጠረ በኋላ ለመግባባት፣ መቀራረብ ከተፈጠረ በኋላ መራራቅ፣ መጓደድ ከተጀመረ በኋላ መጣላት የሚመስል አካሄድ የመጣው ለምንድን ነው? የብዙዎች ጥያቄ ነው። ሁለቱ ሀገራት በአንድ ላይ ብዙ ከሰሩ፣ በሰላም ተቀራርበው ብዙ ከወጠኑ የሚያቆማቸው የሚደርስባቸው እንደሌለ ይነገርላቸዋል። ብቻ አሁን የኤርትራ ጦር የኢትዮጵያን ግዛት ድንበር ገፍቶ ገብቷል የሚለው ቅሳ ከመሰማቱ ጎን ለጎን ወታደራዊ ጦር ልምምዱም በድንበር አካባቢዎች የሚካሄድ ነው። ታዲያ በዚህ የትርምስ ወቅት ኢትዮጵያና ኤርትራ በድንበር ጉዳይ ስምምነት የፈጠራችሁበትን አልጀርስን አሁን ተፈጽሙት ዘንድ በትህትና እንጠይቃለን አይነት መግለጫ ምዕራባውያኑ አሰምተዋል። ማሳሰቢያቸው ይፈጸም ይሆን? እነርሱ እንዳሉት ነገሩ ቀላል ሆኖ ለአልጀርሱ ስምምነት ሁለቱም ወገናት ተገዥ ይሆናሉ ወይ የሚለው ጥያቄ አልተመለሰም። በእርግጥ አሜሪካና የአውሮፓ ህብረት መግለጫውን ያወጡት እንደ ማስታወስ ያህል ሊቆጠር የሚችል ነው። ኢትዮጵያና ኤርትራ ወደው ተስማምተው የፈጸሙትን የአልጀርስ ስምምነት በአግባቡ የመፈጸም ያለመፈጸም ጉዳይ የእነርሱ እንጂ የሌላ የማንም አይደለም። ሀገራቱን የተስማማችሁበትን ስምምነት ተግብሩ፣ ከግብም አድርሱ ብሎ መናገርም ሆነ ግፊት ማድረግ ብዙም ክፋት ያለው ነገር ላይመስል ይችላል። ምክንያቱም የቀጠናውን ሰላም ያጠናክራል ተብሎ በውጭው ዓለም የታሰበበት በመሆኑ። ጉዳዩ ግን ከዚያም የሚሻገር ነው። ምዕራባውያኑ እንዲህ ያለ መግለጫ በዚህን ወቅት የማውጣታቸው ጉዳይ ቀጠና ይጥቅማቸውን እንዲያስጠብቅላቸው ከማሰባቸው የመነጨ ነው የሚሉ አስተያየት ሰጪዎች አሉ። የድንበር ማካለሉ ሥራ እስካሁን ተግባራዊ አለመደረጉ በተለይ በድንበር አካባቢ የሚኖረው ሕዝብ ለስቃይ እንዲዳረግ፣ አካባቢውም በልማት እንዲበደል አድርጎታል ተብሏል። በሌላ በኩል ስምምነቱ ኢትዮጵያ በጦርነት አቸንፋ ግን ደግሞ በአልጀርሱ እንድትሸነፍ ያደረገ ነው በሚል የሚቃወሙትም አሉ። በዚህና በሌላ ያልታወቀ ምክንያት የኢትዮ ኤርትራ የአልጀርስ ስምምነት በኢትዮጵያ እምቢባይነት እስከ ዛሬ ተግባራዊ ባለመሆኑ የሁለቱ ሀገራት ድንበር በስምምነቱ መሠረት በሕጋዊነት ሳይሰመር 23 ዓመታትን ተሻግሯል። ከ23 ዓመታት በፊት በወርሃ ታህሳስ በኢትዮጵያና በኤርትራ መንግሥት መካከል የተፈረመው የአልጀርሱ ስምምነት የጦርነቱ መነሻ ከሆኑ ጉዳዮች ውስጥ አንዱ የሆነውን የድንበር መካለል ለማስፈጸም ያለመ እንደነበር ይነገራል። ይህ ጉዳይ አሁንም እንደተዳፈነ እሳት ነው። የመጨረሻ መፍትሄ ማግኘት ያለበት ሲሆን መፍትሄውም ስምምነቱን ከመፈጸም ጋር የተያዘ ሆኖ ይነገራል። በጉዳዩ ላይ በኢትዮጵያና በኤርትራ መካከል ተካሂዶ የነበረው ደም አፋሳሽ ጦርነትን ለማስቆም የተፈረመው የአልጀርስ ስምምነት 23ኛ ዓመትን ምክንያት በማድረግ የአሜሪካ የውጭ ጉዳይ መስሪያ ቤትና የአውሮፓ ህብረት ከሰሞኑ ባወጡት መግለጫ ሀገራቱ ለስምምነቱ ተግባራዊነት በጋራ እንዲሰሩ አሳስበዋል። ከ23 ዓመታት በፊት ሁለቱ ሀገራት በዓለም አቀፉ ማህበረሰብ እገዛ ሰላም ለማስፈንና ድንበራቸውን ለማካለል የአልጀርስ ስምምነት ላይ ደርሰው ከአምስት ዓመታት በፊት ይህንን ስምምነት ተግባራዊ ለማድረግ ሁለቱ ሀገራት በድጋሚ ቃላቸውን አድሰዋል። በ2018 የፈረንጆቹ ዓመት ኢትዮጵያና ኤርትራ በፈጸሙት ታሪካዊ ነው በተባለው የሰላም ስምምነት የተቀመጡትን የድንበር ማካለሎች ለማክበር በድጋሚ ቃል መግባታቸው ትልቅ ተስፋ የተጣለበት ነበረም። ከዚህ አንጻር የአሁኑ ጥሪ ከባለፈው ጋር ሲነጻጸር አከራካሪ ሳይሆን አይቀርም። ባለፈው በአልጀርሱ ስምምነት ኤርትራ እሺ ስትል ኢትዮጵያ ደግሞ እምቢ ብላ ነበረም። ይህም ሆኖ ሁለቱ ሀገራት በድንበር አካባቢ ሰላም እንዲሰፍንና ስለ ሰላምና ተያያዥ ጉዳይ አብረው በጋራ ለመስራት ከፍተኛ ፍላጎት ያላቸው መሆኑን በተለያዩ ጊዜያት ሲገልጹ ይሰማሉ።